በፊልሙ የመግቢያ ትዕይንት በተመልካች ጦት ኪሳራ ውስጥ የገባውን የብርቶች የፊልም ውድድር ለመዝጋት ቦርዱ ተሰብስቦ እየተመካከረ እንመለከታለን። የቦርዱ አባል የሆነው አካሽ ብሮይ ውድድሩ ከመቋረጡ በፊት የሚሽለውን ሁሉ እንዲያደርግ እድል ይጠይቃል። ቦርዱ ያቅማማም ቢሆን ለአካሽ ፍቃድ ይሰጠዋል። አካሽ በመፋለሚያው ስፍራ ምን እንደሚያደርግ እያብሰለሰለ ሳለ አባቱ ህንዶች የውጭ ሰዎች ሲፋለሙ ማየት ጉዳያቸው አይደለም፣ አንድ ህንዳዊ ተፋላሚ ብታገኝ ተመልካች ይኖር ነበር ይለዋል። አካሽ በህንድ ስፖርቱ አልተስፋፋም፣ ፕሮፌሽናል ተፋላሚ ማግኘት ቀላል እኮ አይደለም አለው። አባቱ ሱልጣን የሚባል በፊት የማውቀው ነጻ ትግል ተወዳዳሪ አለ። አካሽ በአባቱ ምክር ተስማምቶ ሱልጣን ወደሚኖሩበት የገጠር ከተማ ጉዞ ይጀምራል። በሌላ በኩል ሱልጣን ያሳለፈው ህይወቱ ባሳደረበት ሀዘን የባይተዋር ህይወትን እየመራ እንመለከታለን። አካሽ ሱልጣን ወደሚሰራበት ስፍራ ቅንቶ ይመለከተዋል። አካሽ ሱልጣን ወፍራምና የተጠበቀው አይነት ሰው ባለመሆኑ ለአባቱ ደውሎ ከንቱ ልፋት ነው አይሆንም ይለዋል። በዚህ መሃል አንድ ትራክተር ጎሞ ተቀርቅሮ አልወጣ ይላል። ሱልጣንም ተጠርቶ ትራክተሩን ከገባበት ያወጣዋል። አካሽ ሐሳቡን እንደቀየረ ለአባቱ ይነግረዋል። ሱልጣንንም ለምን እንደመጣ ያስረዳዋል። ሱልጣን መሰል ነገር ፍላጎት እንደሌለውና ሐሳቡን እንደማይለውጥም ይነግረዋል። ወዲያው አካሽ ወደ ሱልጣን ጓደኛ ጎቪንድ አምርቶ ሱልጣን ለምን አልወዳደርም እንዳለው እንዲሁም ስለ ኋላ ታሪኩ ይጠይቀዋል። ጎቪንድ ታሪኩን ያጫውተው ጀመር። ከስምንት ዓመት በፊት በሞተር ሳይክል አደጋ አርፋ ከተባለች ልጅ ጋር ይተዋወቃል። ሱልጣን በአርፋ በእጅጉ ተማረከ። አርፋን ፈልጎ ያገኛታል። አርፋ ትግል ተወዳዳሪ መሆኗን ተገነዘበ። ሱልጣን ወደ አርፋ አቅንቶ በየዋነት እንደሚያፈቅራት ይነግራታል። አርፋ በነገሩ ተበሳጭታ ትግል ተፋላሚ ብቻ ነው የሚወደውና የማገባው ትለዋለች። ሱልጣን ምን ችግር አለው ነገ መጥቻ ሳይሻለው ታዲያ ይላታል። ሱልጣን ወደ መለማመጃዋ ስፍራ ያቀናል። በድንገት ተፋላሚዎች ያጣድፉታል። ይህን ሽሽትም እግሬ አውጪኝ ብሎ ይሮጣል። የአርፋ አባት ቅልጥፍና ያስገርማል። እስኪ ተመልሰ እድልህን ሞክር ይለዋል። በማግስቱ ሱልጣን ወደ መለማመጃው ስፍራ ሲያቀና የደም ልገሳ መርሃ ግብር ይመለከታል። ምንነቱን ሲያጣራ አንድ ተወዳዳሪ በከተማው የደም ባንክ ስለሌለ በበጎ ፍቃድ እየተሰበሰበ መሆኑን ይነግረዋል። ሱልጣን ደም ሊለግስ ሲያቀና አርፋ ደሙን ልትቀበል ትመጣለች። አርፋ የደሙን ናሙና ተመልክታ ኦ ኔጌቲቭ ደም ነው ያለ፣ ይህ ደም ያላቸው ሰዎች ከመላው እስያ 1% ብቻ ናቸው ትለዋለች። ሱልጣን ንግግሯን ችላ ብሎ ፍቅሯን መሸከም እንደከበደው ይነግራታል። አርፋ ፍቅር ሰዎችን ደካማ ያደርጋል፣ እኔ ደግሞ ለሀገር የወርቅ ሜዳሊያ ማሳካት እፈልጋለሁ፣ እንዲያደክመኝ አልፈቅድም፣ ባይሆን ጓደኛ መሆን እንችላለን ትለዋለች። ሱልጣን ፈጠን ብሎ ይስማማል። በዚህም ሱልጣንና አርፋ አብረው ጊዜያትን ማሳለፍ የበለጠውን መቀራረብ ይጀምራሉ። ሱልጣን ጓደኞቹን ሲያስተዋውቃት ጎቪንድ ፍቅረኛው መሆኗን ይጠይቃታል። አርፋ በጣም ተበሳጭታ ጓደኛኑን ስለ ፍቅረኛ ናት እያልክ ታስወራለህ እንዴ ብላ በጥፊ ታሞቀዋለች። ጨምራም ዋዛ ፈዛዛነ ህይወት ያልገባው ሰው ትለዋለች። ሱልጣን ንግግሯ አጥንቱ ድረስ ዘልቆ ይቆረቁረዋል። በንዴት አለ የሚባለውን ተፋላሚ ለመፋለም ወደ መፋለሚያው ይገባል። ተፋላሚው ሱልጣንን ያንደባልለዋል። ሱልጣን ለአሰልጣኙና ለአርፋ አባት ይህን ያደረገው አቋሙን ለመፈተሽ እንደሆነ ተናግሮ ከወር በኋላ መለሳለሁ ይላል። ሱልጣን ራሱ ማጎልመስ ጀመረ። የሚያሰለጥነውንም ሰው ፈልጎ ትግሉ ላይ በረታ። በቀን በማታ እየተለማመደ ራሱን ያፈረጥም ጀመር። በቃሉ መሰረት ወደ ከተማው አሰልጣኝ ተመልሶ ለመፋለም ይገባል። ሱልጣን ከቡድኑ ብርቱ የሚባለውን ተፋላሚ ያሸንፈዋል። የአርፋ አባትም ለመላው የአገሪቱ ትግል ውድድር ይመርጠዋል። በሴቶች ዘርፍ አርፋ ታሸንፋለች። ሱልጣን በተራው እየተፋለመ ነው። እሱም በተመሳሳይ ያሸንፋል። ሱልጣን በውድድሩ ግዙፉን ተፋላሚ እንደሚፋለም ለአሰልጣኙ ይነግረዋል። አሰልጣኙ ይህ ሁሉ ተለፍቶ ለምን በቶሎ ለመሰናበት ፈለግክ ብሎ ሊያሳምነው ይሞክራል። ሱልጣን ሕይወቱ ትርጉም እንዳለው ማረጋገጥ እንደሚፈልግ ይነግረዋል። በሌላ ትዕይንት ሱልጣን እየተፋለመ እንመለከታለን። ተፋላሚ አንስቶ ያፈርጠዋል። በሁለተኛው ዙር ሱልጣን ብልጫ ይወስዳል። በሚገርም አጨራረስም ፍልሚያውን አሸናፊ ይሆናል። ታዳሚው በሙሉ ድጋፉን ሲገልጽለት አርፋ በተናገረችው ንግግር ተጸጽታ ይቅርታውን ትማጸነዋለች። ሱልጣን ቂሙን ሽሮ ያቀርባታል። ከጊዜያት በኋላ በሃይማኖታዊ ስርዓት ሱልጣንና አርፋ ይጋባሉ። በጋብቻ ከተጣመሩም በኋላ የተለያዩ ውድድሮችን በወንድና በሴት አሸናፊ ሆኑ። የተለያዩ የዓለማትን ክፍል ተወዳድረው ድል አደረጉ። በዚህም ዝናቸው ይናኛል። ሁለቱም ሀገራቸውን ወክለው በኦሎምፒክ እንዲሳተፉ ይመረጣሉ።
ሊላቾን ያከበሩ መንደሪውም ሆብሎቶ ይከበላቸዋል። በድንገት አርፋ ራሷን ስታ ተወርቃለች። ወደ ህክምና ከተወሰደች በኋላ ሐኪሟ ባለቤት እርጉዝ ናት ትሏለች። ሱልጣን በደስታ ከጓደኞቹ ጋር ተከሻይለካካል። ያልፋ አባት ከልጅነትሽ የኦሎምፒክን ሜዳይ ለሀገርሽ እንድታሳኪ አድርጌ ነበር ያሳደግኩሽ። እንዴት ይህ ተፈጠረ ይላታል። አርፋ አይዞ አባቴ ህልማችንን ሱልጣን ያሳካልናል ትለዋለች። አርፋና አባቷ ሱልጣንን ለተጠባባቂ ኦሎምፒክ ያዘጋጁ ጀመር። ጊዜውም ይደርስና ሱልጣን ወደ ኦሎምፒክ ያመራል። ሱልጣን እያንዳንዱ ዙር ማለፍ ቻለ። በመጨረሻም የሁሉም ዙር አሸናፊ ሆኖ የወርቁ ሜዳሊያ ያሸንፋል። ሱልጣን ድል አድርጎ ወደ ሀገሩ ይመለሳል። በሀገሪቱም ዝናውን አኘ። ዝናው የተለያዩ በሮችን ይከፍትለታል። ሆኖም ሱልጣን ዝናው መሸከም ተሳነው። ጋዜጠኞቹን ማዋረድ ስራ ሆነ። ሱልጣን በቅርቡ የሚካሄደውን የዓለም የትግል ፍልሚያን አሸንፎ የፍልሚያው ንጉሥ መባሉ እንደማይቀር ለአርፋ ይነግራታል። አርፋ በተከፋ መንፈስ መውለጃ ተቃርቧል፣ ታስፈልገኛለህ ትለዋለች። ሱልጣን ለመሄድ መወሰኑን ይነግራታል። ከሳምንት በኋላ ወደ ፍልሚያው ውድድር ይገባል። ሱልጣን በሚወዳደርበት ሰዓት አርፋ ምጧ ይመጣና ልጇን ትገላገላለች። በሌላ በኩል ሱልጣን ውድድሩን አሸንፎ የዓለም ሻምፒዮን ይሆናል። ሱልጣን ወደ አገሩ እንደተመለሰ ወደ ሐኪም ቤቱ ያመራል። አርፋም ልጁ በተወለደ በ18 ሰዓት ውስጥ መሞቱን ታረደዋለች። ልጁ በደም እጥረት እንደሞተና እሱም እንደ ሱልጣን ኦኔጌቲቭ ደም ይዞ እንደተወለደ ትነግረዋለች። ሙሉ ከተማው ቢታሰስ የእሱ የደም አይነት ያለው ሰው ማግኘት እንዳልተቻለ ታረደዋለች። በዚህ አርፋና ሱልጣን ይለያያሉ። ሱልጣን ልጄን ገደልኩት በሚል ጸጸት ከፍተኛ ድባቴ ውስጥ ይዘፈቃል። በብቸኝነት በሞቶ ልጁ ስም የደም ባንክ ለመክፈት ጥረት እያደረገ ሕይወቱን ይገፋል። አካሽ የሱልጣንን ታሪክ ከጎቪንድ ሰምቶ ይገረማል። ጎቪንድ ሱልጣን ለገንዘብና ዝና ቦታ የለውም፣ ያንተ ገንዘብ ቅረበው ይለዋል። አካሽ ሱልጣንን በትህትና አነጋግሮ ሐሳቡን ከቀየረ እንዲደውልለት ካርዱን ኪሱ ውስጥ ከቶ ይመለሳል። ሱልጣን የጀመረውን የደም ባንክ ከጫፍ ለማድረስ ይወስናል። መንደሩንም ለቆ ወደ ዋናው ከተማ ዲሊ ይጓዛል። ሱልጣን መምጣቱን አካሽ ሲመለከት ይደሰታል። አካሽ ሱልጣንን የሚያሰለጥነውና ስፖንሰር የሚያደርገውን ሰው ይፈላልግ ጀመር። የአካሽ በፊት ወዳጁ ሱልጣንን ስፖንሰር ለማድረግ ይስማማል። አካሽ ሱልጣንን ፋቴ የተባለ የቀድሞ ተፋላሚ ጋር ይወስደዋል። ፋቴ በድሮ ታሪኩ ብዙ ድሎችን መቀዳጀት ሲቻለ ተወዳዳሪ ነበር። በሱሱ ምክንያት ሁሉን ነገሩን አጥቷል። ፋቴ ያመጣው ሰው ከፍተኛ ድባቴ ውስጥ ነው። በቁሙ ሞቷል። እኔ ደግሞ ሙታንን አላሰለጥንም፣ በአንተ ስለመጣ ራሱን የሚያሳይበትን እድል ግን አልነፍጎም ይለዋል። ሱልጣን የመጀመሪያ አቋም መፈተሻ ፍልሚያ እያደረገ እንመለከታለን። ተፋላሚው ሱልጣን ላይ በርትቷል፣ በቡጢ ብሎም ያጋድመዋል። ተፋላሚው ሱልጣንን ሊጨርሰው በል ሲንደረደር በሚታወቅበት ያፈነጋገል ዘዴው ይዘረግፈዋል። ፋቴም ሊያሰለጥነው ፈቃደኛ ይሆናል። ፋቴ ሱልጣን የአካል ብቃቱን እንዲያገኝ የሚረዳና ከነጻ ትግል ወደ ፍልሚያ ያደረገውን ሽግግር ያማከለ ስልጠና ይሰጠው ጀመር። ፋቴ እንዴት ሰው እንደሚዘረር፣ እንዴት ውጢ እንደሚነዘር ሁሉ ያሰለጥነው ጀመር። ከሶስት ወራትም በኋላ ፋቴ ስልጠናውን መጨረሱን ይነግረዋል። በሌላ ትዕይንት ፕሮቴክት ዳውን የተሰኘ የተፋላሚዎች ውድድር ይጀምራል። ከተለያዩ የዓለም ክፍላትም ጉምቱ ተፋላሚዎች ወደ ውድድሩ ይተማሉ። በመጀመሪያው ውድድር ሱልጣን ማሬስ ከተባለ ተፋራሚ ጋር ይደለደላል። ሱልጣን ቅድመ ውድድር ቃለ መጠይቅ እያደረገ አርፋ በቤቷ ራት እየተመገበች እንመለከታታለን። የአርፋ አባትም ሱልጣንን ይቅር በይው ይላታል። አርፋ ምላሽ ሳሰጠው በዝምታ ታልፈዋለች። በመፋለሚያው ምሽት ብዙ ታዳሚዎች ውድድሩን ለመከታተል ተሰልፈዋል። ማሬስ ወደ መፋለሚያው ሲዘልቅ ሱልጣን አርፋን በስልክ ለማነጋገር እያሰበ እንመለከታለን። ሱልጣን መደወሉን ትቶ ወደ ፍልሚያው ቀጠና ይዘልቃል። በተሰበሰበው የታዳሚ ብዛት ተገርሟል። ሱልጣን ወደ መፋለሚያው ኦክታጎን ይገባል። መጀመሪያው ዙር ፍልሚያ ይጀምራል። ሱልጣን ከነጻ ትግል ወደ ፍልሚያ በመምጣቱ ተቸግሯል። ማሬስ ሱልጣን ላይ በርትቷል። ማሬስ ሱልጣንን አፍርቶ ቆልፎ ይይዘዋል። ሱልጣን ሊሸነፍ ሲቃረብ የመጀመሪያው ዙር ማብቂያ ደውል ተደውሎ ይተርፋል። የአልፋ አባትና የቀድሞ የቡድን አጋሮቹ ውድድሩን በቴሌቪዥን መስኮት እየተከታተሉ ነው። ሱልጣን የተጋጣሚውን የአጠቃቅ ስልት ያጠና ጀመር። ወዲያው ሱልጣን ተጋጣሚውን እያነሳ ያፈርጠዋል። ሱልጣን በሚታወቅበት አጣጣሉ ካንደባለለው በኋላ ያጋድመዋል። ውድድሩንም አሸናፊ ሆኖ ከኦክታጎኑ ይወጣል። በቀጣይ ውድድሩ ተጋጣሚውን አንቆ እጅ እንዲሰጥ ያደርገዋል። ሱልጣን ቀጣዩን ተጋጣሚውን በቡጢ ይዘርረዋል።
بزيمي سلطان سم بيزينو ينانيان بغماش فتصاميون تايلر كتباله تاقات عميقار تمدبوال لارفام دولو دمسوان سايسا مايزاقوال تايلر ناسكي ناس عتقل النموكاكر انيم ناس عتقل تفالاميون يني جمر كتلوال بدنغة تايلر سلطانا نازناكتو بكالچو غونو نادقوال سلطان بود دكبت الجارسو سيطاقا بدقا ميزورو مابكي دول كشن فتيتا دقوال غوفيند غونو يتسبروال وددوري قوارت الوال سلطان اهونم اندمنم بيي اجارسالو الوال سلطان مموتو يتالر نج لك اما تركو تكشون يازان نفوال وديهم تشكمو يافرتوال سلطان فلميون عشان نفو راسون ستو يرقال وديك مننا كتمران بوالا حاكيمو كازي بوالا كتفالمه كوكتا غونو بيوت يمي ملسا مثلن يميلال عرفا يسلطان انكفون يامو قودا سمتا لتايقو تمتالج عرفا انا سلطان بيكرتا كيما چون يارك فالو بكرا چونو مادي سالو سلطان بفزاميو اجي كمي فررو تفالاميو چاندو كونو كماركسكار تفادوال سلطان ودا فيلميو كتانا يزالقال لك فيلميو اندا تجمره ماركس يبوتين عدا يازن ببتال سلطان بوتيون تاقواقومو يان تلتلوال ماركس يتسبرون غونو غونون يمتوال ماركس سلطان لبرتا سلطان راسون ستو تزرر سلطان يهتاو رجو لنغتو اللي بالبت كود دكبت تنستو ماركس مبهل يفوال لمو جمر سلطان عشان نافيونا كغونو هونو يردو السووش بدلو سيدستو انم ملكتال سلطان يعشان نافي نكبتو تبركتالت وعشان نافوهم غنزب ببندرو يدن بانك كفتو ياسمر رقال يه يه فيلمو مزقاتي ينتنا We'll be right back.